በስድስተኛው የኢፌድሪ ህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ የሰጡ ጠቅላይ ሚኒስትር አብይ አህመድ በግብርናው ዘርፍ እጅግ አበረታች ውጤቶች መመዝገባቸውን አንስተዋል። ባሳለፍነው ዓመት የግብርናው ክፍለ ኢኮኖሚ ያስመዘገበውን የ6.1% እድገት ለማጠናከር በተያዘው ዓመት በከፍተኛ ሁኔታ እየተሰራ መሆኑንም ጠቅላይ ሚኒስትሩ ገልጿል። በዚህም ከስንዴ ምርት ባሻገር በበጀት ዓመቱ በሩዝ በቆሎና ፍራፍሬ ምርቶች ላይ ከፍተኛ ውጤት እንደሚጠበቅ ጠቅሷል። በስንዴ እጅግ አበረታች ውጤት ተገኝቷል። ከስንዴ ባሻገር ብዙ ባንናገርለትም ሩዝ ከባለፈው ዓመት 2013 አካባቢ እስከ 5 ሚሊዮን ኩንታል እናስገባ ነበር ሩዝ ከውጭ። ዘንድሮ አማራ ክልል በሩዝ ምርት የጀመረውን ጥሩ ልምድ በኦሮሚያና በደቡብ አስፋፍተን ቢያንስ 8 ሚሊዮን ኩንታል እንጠብቃለን። እንደ ስንዴ ኤክስፖርት ባንልም ሩዝ ኢምፖርት ማድረግ አያስፈልገንም። በሀገር ውስጥ ሩዝ ለማምረት የሚያስችል በሀገር ውስጥ ያለው ሩዝ የተመረተው ሩዝ ለመጠቀም የሚያስችል ቁጥር እንዳለ ዘንድሮ ማየት ተችሏል። በቆሎም እንደዚሁ ነው። በቆሎ ከፍተኛ የሆነ ምርት ነው የተገኘው። ስንዴ ስንዴ የሚባልበት ምክንያት ስንዴ ስላልነበረ ከዚህ ቀደም በዚህ ማግኒቲዩድ እና በስፋት ስትሰራ እንጂ በበቆሎ ላይም ያለው ውጤት እጅግ አበረታች ነው። ከፍላጎታችን በላይ የሆነ የበቆሎ ምርት በዘንድሮ ክረምት ተገኝቷል። በፍሩት ያው የምታውቁት ነው ጅማሮቹን። በቅርቡ አንድ ቦታ ላይ የዛሬ 7 ወር ተኩል 8 ወር የተተከለ ፓፓያ ከአንድ ግንድ እስከ 80-90 ፍሬ የሚያበቅል ፓፓያ ከአንድ ዓመት ባነሰ ጊዜ ውስጥ በ7 ሄክታር ላይ ለማ ማየት ችያለሁ። በፍሩት ኢትዮጵያ ከፍተኛ ፖቴንሻል አላት። ጅማሯችን የግብርና ሴክተሩ እድገት እንዲያመጣ አድርጓል። ባለፉት 4 ዓመታት በአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከተያዘው እቅድ ውጪ ከ4.7 ቢሊዮን በላይ አዳዲስ የቡና ችግኞች መተከላቸውን ያስታወሱት ጠቅላይ ሚኒስትር አብይ ዘንድሮ በቡና ምርት ካምናው ከ20% በላይ እድገት ይጠበቃል ብሏል። በግብርናው ላይ የተጀመረው የመንግስት ቁርጠኛ አመራርና የህብረተሰቡ ድጋፍ ተጠናክሮ ከቀጠለ ኢትዮጵያን የዳቦ ቅርጫት ማድረግ የሚያስችል መሰረት እንዳለ ያመላክታል ያለው ጠቅላይ ሚኒስትሩ፣ ነገር ግን አሁንም ጅማሮ ላይ ነን፣ ዋናው ፍላጎታ ገበሬንና በሬን መለያየት ነው ብሏል። ገበሬና በሬ ከመሬት ጋር ባለ ከእርሻ ጋር ባለ ትስስራቸው ተላቀው በሌላ መንገድ ለምግብነት የሚውል የደለበ በሬ ማርባት ማዘጋጀት የገበሬ ስራ ሊሆን ይችላል። ነገር ግን ለእርሻ ፐርፐዝ በሬን እየገፉ ማረስ የሚቀርበት ደረጃ እስከምንደርስ በግብርና የተጀመረው ጥረት መቀጠል ይኖርበታል። ከዚህ አንጻር ብዙ ስራ ይጠበቅብናል። ብዙ ርቀት አልሄድንም። ውጤቱ ተስፋ የሚሰጥ ቢሆንም በአረንጓዴ አሻራ መርሃ ግብር የምግብ ምርትን በስፋት ማምረት ላይ ትኩረት ተሰጥቶ ሲሰራ ቆይቷል። አሁንም ደግሞ ከምግብ ባሻገር ስነ ምግብ ላይ ትኩረቱን ያደረገ የሌማት ትሩፋት መርሃ ግብር ላይ አጽንኦት ተሰጥቶ እየተሰራ መሆኑን አብራርቷል። ይህም የተመጣጠነ ምግብ ላይ ትኩረቱን ያደረገ ነው ሲሉ ጠቅላይ ሚኒስትር አብይ ገልጿል። የሌማት ትሩፋት ከምግብ ባሻገር ነው፣ ኒውትሪሽን ነው፣ የተመጣጠነ ምግብ ነው። የሌማት ትሩፋት የሚያካትተው አንደኛ ማር ነው። መትከላችን ካልቀረ ችግኝ በየቦታው ዘመናዊ ቀፎ ብናስርበት በቀላሉ ማር ልናገኝ እንችላለን። በየከተማው ዶሮ፣ ጫጩት በዘመናዊ መንገድ ማርባት ብንችል እንቁላልም ዶሮም ለኢትዮጵያ መከራና ፈተና ሊሆኑ አይችሉም። የኢትዮጵያ አርሶ አደሮች 5-6 አንዳንዴም በመቶ የሚቆጠር ላምና በሬ ከሚኖራቸው 30 ሊትር የምትሰጥ አንድ ላም ብቻ በትክክል መግበው መጠቀም ቢችሉ ከወተት ጋር ከስጋ ጋር ያለው ጉዳይ ይፈታል። ኢትዮጵያም የቀነጨረ የሚባል ታሪካችን ይቀየራል። ስለ ምግብ 4 ዓመት ሰርተናል፣ ውጤት አመጥተናል። በሩዝ፣ በስንዴ፣ በበቆሎ፣ በጤፍም ጭምር ውጤት ታይቷል። ምግብ ብቻውን በቂ አይደለም፣ ኒውትሪሽን ያስፈልገናል። በሚቀጥሉት 4 ዓመታት እንደ ህዝብ ተባብረን የተከበረው ፓርላማ ረድቶን ከሰራን በእርግጠኝነት የዶሮ የማር የእንቁላል ጉዳይ መልስ ያገኛል። ይሄ ግን ልክ እንደ ግሪን ሌጋሲው ተባብሮ መስራት ይጠይቃል። ያሉንም ቦታዎች ሁሉ መጠቀም
ይጠይቃል። ጠቅላይ ሚኒስትር አብይ ባለፉት 4 አመታት ባረንጓዴ አሻራ የታየውን ውጤታማ ስራ በሌማት ትሩፋት በመድገም ኢትዮጵያ ውስጥ ምግብ ዳግም አጀንዳ የማይሆንበት ሁኔታን መፍጠር እንደሚገባም በማብራሪያቸው ጠቅሷል።